الله الرحمن الرحيم الحمد لله رب العالمين والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين ودنا يتكبراتو هي ولا دولي البروغرام تكتاتايو تشاتشن بلفو درساتشن قلب قبانو مسارات إن شاء الله تعالى بزاريو كان ويتاتشن لاي يمنا يا ورأس يا رمضان يصوم هققاتوتشن بتوسنا ملكو يهنال رمضان وست انقديث سن صوم صومون رمضان أركانو تشو من دناتشو يمي أبلاشو تنقراتو تشو من دناتشو سنة يهونو نقراتو تشو من دناتشو ميلون بتوسنا ملكو لما يتن مكرا لن اندى تلم دوا بروين شيخ فتحي عبد الرحمن النا أستاذ خضر حسن يمي كويو يهونال سكا بروغرامات تنفس أمي درس أبراتشو هون كويو እንግዲህ ረመዳናችን እጅግ በጣም ቀርቦልናል በራችን ላይ ነው ያለው ባለፈው ስለ ዒልም ፈዲላ ረመዳን እንዴት መቀበል አለብን ስለሚለው በደም ባይተን ነበር እንግዲህ ረመዳን መጾም ግዴታ በሆነበት ሰው ሁሉ የረመዳንን ህግጋቶች ማወቅ አለበትና እስኪ መጀመሪያ ጾም ሲባል አሶሙ የሚለው ቃሉ ራሱ ትርጓሚው ምንድነው በሚለው بنጀምር ሸኾች خير ان شاء الله بسم الله والحمد لله وصلى الله وسلم وبارك على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين أما بعد الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه اللهم لا سهل إلا ما جعلته سهلا وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين انقديه الله تبارك وتعالى رمضان بسلام ميك أبلو باريو تشادرغن خير اللبات بلاء غلاء من نسابت وراء الله يادرغلن ودا صوم سنقبا وينم صيام يميلو صيام وينم صوم سنل በአረብኛ ሁለቶቹም ይሆናሉ ሶምም ሲያምም የሚለው ሁለቶቻቸውንም ስናያቸው የቋንቋው ፍቻቸው ወይንም ሉጋታን ማዕናቸው አልኢምሳክ ነው መታቀብ ምንለው ማለት ነው አንድ ሰው በማንኛውም ነገር ከታቀበ ጾሟል ሊባል ይችላል ወይንም ሲያምም ምንለው ወይንም ሶምም ምንለው ይሆናል الله تبارك وتعالى قرآن لي سلا مريم سينقرا مريم عليها السلام أنديه بلالت يمي لون الله بقرآن سينقرا إني نذرت للرحمن صوما فلن أكلم اليوم إنسيا يعني لا لما ورات لا لما ناقر تسلا نبرنا بزال متاقب إني نذرت للرحمن صوما لا جيتاي لا الله لا الرحمن نذر بي اللهني تسي اللهني بالنسو شريعه لا لمورات لا لمورات مسالي تشال نبرنا تسي اللهني قالت بنيا شريعه مسال ايتالم مالت አይደለም نذر ما درغ ايتالم مالت አይደለም نذر طاعه بهونو نغراتوچ لا ይቻላል البنيا قربا باللباتشو نغراتوچ لا نذر ما درغ ይቻላል لكن لا لا ورا وينم لا لنناجر نذر بيالهوني ميلو نو ما يتشالونا بزي زوري علي ازي تشغا يفلق نو مندنو قوانقواوي ترغومو امساك مالت بيتشانو مقوطم مالت مقوطم متاقب ميلو معنا نو ميساتو مالت نو سلازي يي قوانقواوي ترغوميو نو بقوانقوا درجه عند عربيه قوانقوا متاقب نو اشي عند شريعه صوم سنل من مالت نو ميلون اسكي استاذ خضر ጾም ግደ በሸሪዓችን ምን ብለው ይፈቱታል ወለባዎቻችን አልምሳቁ عن المفطرات كل النهار يعني كل مولون نهارو بمولو قام بمولو ከሚያስፈጥሩ ነገራቶች መቆጠብ ይምሳክ ብለው የሚፈስሩት ናም ይምሳክ መቆጠብ ከቋንቋው ይዘው
ነገር ግን ከምንድን ነው የምንቆጠበው የሚለው አንል መፈጠራት ከሚያስፈጥሩ ነገራቶች ብዙ አሉ የሚያስፈጥሩ ወደፊት እንደምንዘረዝራቸው ከነዛ ከፈጅር ጀምሮ ቀኑን ሙሉ ሲባል ከምንድን ነው የሚጀምረው ይሄ ቀን የሚባለው በሸሪዓችን ከፈጅር ከፈጀረ ጀምሮ እስከ ፀሐይ እስክትጠልቅ ድረስ ካል ባለው ጊዜ ውስጥ አሁን ምን ጠቅሳቸውን ያስፈጥራሉ ጾምን ያበላሻሉ ብለን የምንጠቅሳቸው አሉ ከነቆጠብ ነው እና እዚች ጋር ጊዜውን የጠቀስኩት ሆን ብዬ ነው ለምን ብዙ ጊዜ አንጠነቀቅም ፈጅር ሲጋባ አለቀ የዛን ሰዓት ፈጅር ልክ ገብቶ ሰውየው የሚያስፈጥር ነገር ምግብም ይሁን ምንም ይሁን ሌሎች የሚጠቀሱ ነገራቶችን የሚያስፈጥር አንዷን ከፈጸመ ጾሙ ተበላሽበት ማለት ነው እንጂ ምን አንለም አይ ቆይ አዛን ስኪል ድረስ እንብላ ወይም አዛን ስኪል ድረስ እስኪ ይሆኑ የሚጠጡንም ቶሎ እናቻኩላቸው የሚባል ነገር የለም ምክንያቱም አዛን የሚባለው የሱብሁ يعني ዋናው ማለት ነው ቀድሞ ለዝግጅት የሚደረገው አዛን አለ እሱን አይደለም ሁለተኛ ላይ ሁለት አዛን ከሆነ በአካባቢያችን የሚደረገው አማ አንድ አዛን ከሆነ በአካባቢያችን ለሱብህ የሚደረገው ያ ፈጅር ላይ ነው የሚደረገው ማለት ነው አማ ሁለት ከሆነ ከፈጅር በፊት ይደረጋል ያንን አይደለም የምናወራው ነገር ግን ዋናው ለሶላት የሚጠራው ጥሪ አዛን ያ ከተጠራ ማለት እኮ ምን ገብቷል ማለት ነው ሱብሂ ግዜው ገብቷል ማለት ነው ፈጅሮ ከፈጅር በኋላ ስለሆነ የሚደረገው ስለዚህ ሰውየው አዛን ስኪል ድረስ ልብላ ካለ ለካ አዛን ሲላቆማለው ካለ አዛን ሲያረካቆመ يعني አፍጥሯል ማለት ነው ምክንያቱም ፈጅር ከገባ በኋላ ነው አዛን የሚለው እሱ ፈጅር ከገባ በኋላ እየበላ ስለሆነ እንደዛውም ማግሪብ ላይ ነው የሚፈጠረው ጾሙ የሚጠናቀቀው ስለዚህ ዝጋርም አዛንም ብቻ አስበን ምን እናድርገው ልክ አዛን እንደሰማን ወዲያውኑ መብላት ላይ አንጣደፍ ይሄ አዛኑ እርግጠኛ ግዜው ከገባ በኋላ ነው የተደረገው የሚለው ላይ ትኩረት ብናረግ ምክንያቱም አንዳንድ ቦታ ላይ ምናልባት በሰዓት ኢዕቲማድም ያረጋሉ በሰዓት ግዚያቶችን የሚወስኑ አሉ። የሶላት ግዚያቶች ደግሞ በሰዓት ሳይሆን በእንትን ነው በፀሐይ በመግባት በመውጣት ፈጅር በእነዚህ ነገራቶች ነው። ስለዚህ መግሪብ የሚገባው ሙሉ የፀሐይ አካሏ ስትጠልቅ ነው። የዘን ሰዓት ምን በሰዓት ብቻ በሰዓት ስንልም ዝገር አንዳንድ ሀገሮች አሉ ለረጅም አመት ያክል ለ30 አመት ወይም ለ40 አመት ያክል ተከታትለውት እርግጠኛ የሆኑበት ያ ይሰራበታል ታማኝ ሆነ ሰው ያበጀው ከሆነና ለብዙ አመት ተከታትለውት ከሆነ አማ እንዲሁ ዝም ብሎ ከአንዳንድ ጊዜ ከሳውዲ የመጣ ነው ወይም ደግሞ አዲስ አበባ ላይ ከሌ ዝም ብሎ ጽፎት ነው አዘጋጅቶት ነው የሚለውን እንደ ትንቢት ነገር አርጎት ከሆነ ይሄ ያገለግልም በዛ አይሰራም ስለዚህ ፀሐይዋ ሳትገባ በፊት ሰውየው አዛን አርጎ ከሆነ በሐቂቃ መግሪብ አልገባም የማፍጠሪያው ሰዓት አልደረሰም ስለዚህ ሰውየው አዛኑን ተከትሎ የሚበላ ከሆነ ፀሐይዋ ካልገባች ይሄ ሰውዬ ሙሉ ቀን ተርቧል ጾሙ ተበላሽቷል ማለት ስለዚህ ጾም እንደ ሸሪዓም ማለት ነው يعني ከፈጅር ጀምሮ ፀሐይ እስክትጠልቅ ድረስ ባለው ቀን ምንለው ማለት ነው በዚህ ቀን ውስጥ ከሚያስፈጥሩ ነገራቶች መከልከል ነው ኒያ خاص በሆነ ኒያ ማለት ነው ስለዚህ ይህ ሸሪዓዊ ተርጓሚው ነው እንደ ቋንቋ ተርጓሚው ደግሞ መታቀብ ነው ከማንኛውም ነገር መታቀብ ጾም ይባላል ብለናል ይሄን ያክል ስለ አህካም ስለ ምንነቱ ካየን እስኪ ሼክ ፈትሂ ወደ አንቱ ልምጣና ጾም የሚባለው ነገር ልክ እንደ ሶላት ሁሉ አርካኖች አሉት ማዕዘናት አሉት ማማላት ግዴታ ያለባቸው ነገራቶች አሉ እነዚህ አርካኖች እነማን ናቸው የሚለውን እስኪ እንዴ አሁን እንግዲህ ለጾም ሁለት ግዴታዎች ወይንም ዋጅቦች ፈርዶች የምንላቸው ነገራቶች አሉ። እነሱ ካልተሟሉ ወይንም ካልሆኑ ጾም የሚባል ነገር የለም። አንደኛው ንያ ማድረግ ነው። የግዴታ ንያ መኖር አለበት። ሁለተኛው ደግሞ መታቀብ ነው። ጾምን ከሚያበላሹ ነገራቶች በአጠቃላይ መታቀብ መጠንቀቅ መጠበቅ የሚለው ነገር ነው ማለት ነው።
ወደ መጀመሪያ ወደ ንያ ስንመጣ ንያ ማድረግ ምንድነው አንድ ሰው ሚነየው ምንድነው የሚያደርገው ንያ ንያውንስ መች ነው የሚያደርገው ወደሚለው ስንመጣ ሁለት አይነት ጾሞች ሊኖሩ ይችላሉ አንደኛው ግዴታ የሆነ ፈርድ የሆነ ጾም ሁለተኛ ሱና የሆነ ጾም ነው ፈርድ የሆኑ ጾሞች እንደ ረመዳን ያሉትኝ ረመዳን ግዴታ ነው ለምሳሌ ከፋራ ለከፋራ የሚጾመው ግዴታ ነው ለነዝር ነዝር ብሎ ተሆነ ማለት ነው አላህ እንዲህ ታደረገልኝ ወይንም እንዲህ ተሆነልኝ 3 ቀን ለጾም ነዝር ብያለሁኝ ተስያለሁኝ ታለ ያ ተተፈጸመ ወይንም ተሆነ ያንን ያለውን ቀን መጾም ግዴታ ያላቸው ቀናትን መጾም ግዴታ አለበት የጾም ግዴታ ነው እንዳልነው ለከፋራ የሚጾመው ጾም ለረመዳን የሚጾመው እነኚ ዋጅብ የሆኑ ጾሞች ናቸው ዋጅብ በሆኑ ጾሞች ላይ ንያው ምሽት ላይ ማደር አለበት ማታ ንያው ነይቶ ማሳደር ግዴታ አለበት ለሊት ላይ ካልነየ የሰው ንያ አልነየም የለውም የሚለው ነው ማለት ነው ጾሙ የዛች ቀን ጾሙ አው ኢምሳክ አድርጎ ይወላል ረመዳን ላይ ለምሳሌ ያቺን ቀን ቀዳ ያወጣታል አልጾማትምና ማለት ነው ግን ያው ጾም የትክክለ አይደለምና ብሎ አይበላም አይጠጣም ልብላም ይለው ነገር የለም ኢምሳክ ያደርግና ይወላል ስለዚህ ለሊት ንያውን ማሳደር አለበት ለሊት ስንል ከመቼ እስከ መቼ ተመግሪብ አንስቶ እስከ ሶብህ ድረስ ወይንም እስከ ፈጅር ድረስ ባለው ሰዓታት ውስጥ አንድ ጊዜ ከነየ حتى ከነየ በኋላ ቢበላም ቢጠጣም ቢተኛም ሌሎች ነገራቶች ቢያደርግም ተፈጅር በፊት ንያውን የሚጎዳው ምንም አይነት ነገር የለም ንያው አይጎዳበትም እንዳለ አለ ማለት ነው ሁለተኛው ንያው ላይ ተዕይን ማድረግም ግዴታ አለበት ለምን እንደሚጾመው ለረመዳን ነው ለምን እንደው የሚለውን ለይቶ ነጥሎ ማውጣት ግዴታ ይኖርበታል ይህንን ደግሞ ንያም ያደርገው እንደ ሻፊዒ مذهب ለያንዳንዷ ቀን አንዳንድ ንያ ያደርጋል ምክንያቱም ሁሉም ቀን አራሱን የቻለ ኢባዳ ነውና ዛሬ ጾመ ካለን መግሪብ ላይ ጾሙን ፈታው ይህ ኢባዳ አለቀ መግሪብ ላይ ምክንያቱም ተፈቷል ነገ ደግሞ ሲጀመር ሌላ አዲስ ኢባዳ ነው የሚጀምረውና በነጋታው ላይ لسوم ليلا نيا ياسفلغو الله نو ميلوتين الامام الشافعي رضي الله عنه اما عند ليلوج ائماوچ زند مجمريا رمضان زاري عند كتباله نغا لن يستهونا لو روبا اتقالاي نياون مادرج يچلال يالو اماموچ ائماوچم سلالو ينسونم قاول يوسدا منم چغر يلبتم مكنياتوم امام معتبرنا يا شافعي عندمو ميوسر تهونا بيقنو لياندانداو قن راسون يچالا نيا منيت گديتا ينوربتال معناتنو اندو لتملكاتچ لمستاوس ياكن بهولتوچوم تقاول بياتامرو بياتامرو بتنسو يتشال بتام يتشال ميودد نو ايوا ازچي گارگن بزچنيو على مسرات كفلگا مستاوس يالبت يمجمريو على ليت لاي نو يا رمضان يمجمريو على ليت لاي የሰላሳውንም የወሩን በሙሉ 29ም ሊሆን ይችላል 30 የወሩን በሙሉ ነይቻለሁ ልጾም የሚለውን በልቡ ካሰበ ለሁሉም ቀን ሆነለት ማለት ነው ሁለተኛ እዚህ ጋር ደግሞ ጥንቃቄ ማድረግ ያለብን ወሩን በአጠቃላይ መጾም ለሚችሉ ሰዎች ነው ይሄ መሃል ላይ የሚቋረጥባቸው ሊኖሩ ይችላሉ በሐይድ ምክንያት እነሱ ወሩን በአጠቃላይ በነዛም አይማዎች በዛ መዝሐብም ይሄ ለነሱ ስለማይቻል يعني ወሩን በአጠቃላይ መጾም ስለማይችሉ በየቀኑ ያደርጋሉ ግጠኛ ከሆኑ ደም እንደሚመጣ ትርግጠኛ ከሆነች ይቋረጣል መሐል ላይ ስለሚቋረጥ አይሆንም አይሆንም ሌላው ይሄንንም አድርጎ ያኛውንም አንድ ላይ ቢያጣመረው አንድ ሰው ምን ያገኛል ለምሳሌ 30ውን ለመጾም ነየ እንደ ሻፊዒ ደሞ በየቀኑ እየነየ ሄደ መሐል ላይ አንዲቷን ቀን ቢዘነጋተኝ
ያንን ኢማም ሙዕተበር የሆነ ኢማም ነውና ኢምሳክ አድርጎ ቀዳ እንዳይዘው ምክንያቱም አንድ ሰው ለሊት ሳይነይ ንያውን ሳያሳድር ረስቶ ለምሳሌ ከነጋበት እቺ ቀን ከሰረ ማለት ነው ምን ያረጋል ኢምሳክ ያደርጋል ተዛ በኋላ ወደ ምን ሊሄድ ነው ወደ ቀዳ ሊሄድ ነው ማለት ነው ስለዚህ እንደዚህ አይነትም እንዳይከሰተበት ምን ካደረገ ይችላል ያኒ ሙሉ ወሩን በዛ ሊሄድ ካለም ማሻአላህ ጥሩ ነው ማለት ነው በሁሉም ያስገድ እዚ ላይ እንደ ተጨማሪ ንያዋ ላይ ቀደም ሸኾቹ ስትጠቅሱ የጠቀሳችሁት ነገር አለና እንደ ጠቅለል ባለመልኩ ለተመልካቾቻችን እንደ ተልሚህ ያክል እኛ የምናወራቸው ዋና መስአላ ብለን ምን ጠቅሳቸው በሻፊዒ መዝሀብ ነው ነዓም ሌሎች ባንዳንድ ጉዳዮች ፍሩዓቶች ሊኖሩ ይችላሉ እንደዚህ የሚበቃል ያሉ ዑለማዎችስ የሚባል ነገር ሊኖር ይችላልና ያው እኛ ያወራን ያለነው እንደ ኢማሙ ሻፊዒ ነው እንደ ንያው ላይ ቀደም ስትጠቅሱ ተብይት ግዴታ ነው ብላችኋል ማለትም ከመግሪብ ጀምሮ እስከ ፈጅር ባለው ጊዜ ውስጥ ንያን ማሳደር يعني عند سو منياتو جديتا نو بلانا بزچ گزی وست يتوسنچ نات نيا ما صدر سي بالليلن بمولو ينيا ينيا يدر مالت ايدلا بچا نياو يكستلت بزي گلي لليز لاي باند ساعت لاي يكستلت جديتا نو حتى كما افطرون بفيت بيهونم بچا وانو مغرب مغباتو نو يهنن سنل ياو اند امام الشافعي مذهب نو باند اند مذهبوچ اسكا ظهور درس يبقال ميلو علماء تشالو حتى بواجبهم واجبهم لا ياو لك اند شافعي و اند سنه لا سنه لا اند تتقسوا معناتنا يم الا مثلا عند عند سمنالبات كلفوا رستو فجر كونهبت بنذا اماموچ قولي زو لينا يا يتلال معناتنا انا اي هينت خلافوچ قالو منالبات ايهنياو اند هي يا لهنياو اند انديت اند تلالاچو اند يبال ياو اند يا كبابيو مذهب مي بزابت الله عند عند بوتا لاي حنفيه يبزال عند عند بوتا لاي شافعيه عند عند بوتا لاي مالكيه يبزالنا انيا يمناوراو عند شافعي مذهب نو سلازي عند شافعي مذهب مي يورانو اركانوچو وين فرضوچو وين واجبوچو ሁለትናቸው አለ ነው በሐነፊያ ዋጅብና فرض ስለሚለያይ ነው عند شافعي عند نو ዋጅብና فرض اركان عند ናቸውና اركانوچو ሁለትናቸው ትክክል ምንና ምን ብለናል ንያና ኢምሳክ ኢምሳክ የሚያደርገው ደግሞ ምንድነው በማንኛውም ማንኛውም ከሚያስፈጥ ጾምን ከሚያበላሹ ነገራቶች መታቀብ አለበት ይህ ሁለተኛው ግዴታ ነው እስኪ ከምን ከምን ነገራቶች ነው የሚቆጠብ የሚለውን ዋና ዋና ምን እንላቸው እስኪ ኡስታዝ ኸደር በዋንኝነት የሚጠቅሱት እንግዲህ እዚህ ማንኛውም መጠን ያለው ነገር አካል ይሆነች ትንሽም ትሁን ያኔ የጎመን ዘር ፍሬ ያከለም ብትሁን መጠኗ ማነሱ አይደለም ብቻ መጠን ያላት ማንኛውም ነገር ሆም ብሎ ወደ ውስጥ ወደ ጆፍ የሚያስገባ ከሆነ በምን ክፍት በሆኑ አካሎች ይሄ ሰው ሆም ብሎ የሚያስገባ ከሆነ የዘን ሰዓት ጾሙ ይበላሽበታል ምን ማለት ነው ወደ ጆፍ ስንል ወደ ውስጥ አካል ስንል ለምሳሌ በአፍ ክፍት የሆኑ አካላቶች ብለው የጠቀሱትም ዝጋር አስፈላጊ ነጥብ ስላለ ነው ምክንያቱም ክፍት ባልሆኑ አካሎች ወደ ውስጥ ወደ ሰውነቱ አካል የሆነ ነገር ቢያስገባ ጾሙ ስለማይበላሽበት ነው ክፍት ሆኖ ሲባል ይሄ አፍን አራት ነገራቶችን በዋንኝነት ይጠቅሷቸዋል አፍን አፍንጫን እንደዛውን በለተንና በፊንጢጣ በኩል ማለት ነው አማ ጆሮ ላይ ኺላፍ አለ ኺላፍ አለ ነገር ግን ጆሮንም መጠንቀቅ ይኖርበታል አንድ ሰው አማ አይን አይነስ እንዴት ነው ክፍት አይደለ እንዴ ሊል ይችላል አንድ ሰው በኢማሙ ሻፊዒ መዝሀብ ይሄንን እንደ ክፍት አርገው አይቆጥሩትም ይፈልገ ያክል ባይናችን የገባው ነገር ጣሙ ጉሮሯችንም ላይ ቢታወቀን ማለት ነው ይሄንን እንደ ክፍት ስለማያዩት መዝሀብ ናም ባይን ገብቶ ጣሙ ጉሮሮ ላይ ከደረሰ ከታወቀው ይሄ የሚያስፈጥረው ይሆናል እንደ ክፍት ስለሚቆጥሩት ማለት ነው ስለዚህ በዚህ በክፍት አሁን በጠቀስናቸው በዋናዎቹ ኒሃራቶቹ አሉ በኺላፍ ደግሞ መልኩ በጆሮንም ጠቅሰዋል በእነዚህ ክፍት ነገራቶች ወደ ውስጥ ለምሳሌ ከአፋችን እቺ የሃ መውጫ ፊደሏ ሃ የምትለው እንግዲህ ከመሃል ጉሮሮ ነው ከዛ ካለፈ ያ የሚበላው ነገር የሚወጣው ውሃም ሊሆን ይችላል ምግብ ነገርም ሊሆን ይችላል ብቻ ጠጠር
ሊሆን ይችላል ያ ነገር ከዛ ካለፈ ሆን ብሎ ከሆነ ያስገባው ያስፈጠረበታል እንደዛም በፊንጢጣው መዳሃኒት ነገሮችም ሊሆኑ ይችላሉ በhatta ስቲንጃ ስናርግ በተለይ ሴቶች ላይ መጠንቀቅ አለበት ማንኛውም አካል ሲባል hattaኛው ራሳችን ጋር የተያዘ አካልም ቢሆን ከራሳችን ለምሳሌ እጅ ሊሆን ይችላል የሆነ ነገር ለምሳሌ አስቸግሮ ወይም የሆነ ነገር ቸክ ለማድረግ ተፈልጉ አሁን ለምሳሌ ባል ብዙ ደርሶች ላይ እንግዳ ተክሰናል ስለ ሐይድ ለምሳሌ እንዲህ አይነት ነገር ለምሳሌ መጥቷል አልመጣም እስኪ ቸክ ላርግ ብላ ጥጥ ነገር ለምሳሌ በረመዳኑ አታስገባም ግልጽ ነው ለምን يعني መጥቷል አልመጣም አማ አልቋል አላለቀም አስለን ለሐይድ አይቻልም ስለማይቻል ማለት ነው አማ መጥቷል አልመጣም እስኪ ላረጋግጥ ወይም የሆነ ነገር አስፈልጎ ጣት ነገር ወይም ሌሎች የተለያዩ አካሎች በብልትም ይሆን በፊንጢጣ በኩል ከገባ ሆን ብሎ ከሆነ ለመድሃኒትነት ይሆን hatta ይሄ መድሃኒትነቱ አንገብጋቢ እንኳን ቢሆን አስፈልጊ ነው ለሰውየው ለህይወቱ አስፈልጊ ነው ያንን ነገር መጠቀሙ የዘን ሰዓት ማፍጠሩ ይቻልለታል ነው እንጂ ያንን ነገር ቢያረገው አያፈጥርም አንደለም ያስፈጥሯል ነገር ግን አንገብጋቢ ስለሆነ በለጤናው ስለሆነ ለበሽተኛ ማፍጠር ስለሚቻል ማፍጠሩ ይበቃለታል ነገር ግን ጾሙን ግን ቀዶ ያወጣል ማለት ነው እነዚህ ነገራቶችን መጠንቀቅ ይኖርብናል ማንኛውም መጠን ያላቸው ነገር ሱብሃንአላህ መጠን ያለው ነገር የሚለው ቀይድ ነው ማለት ነው መጠን ያለው ነገር ማንኛውም ነገር በዋናነት በአራቶቹ በአንዳንድ ዑለማዎች ደግሞ ጆሮን ጨምሮ በአጠቃላይ ሙስሊም ሲባል እንግዲህ ተስሊም ያደረግነና በየትኛው መሐል ቢሆን ጥንቃቄ ብናደርግ የተሻለውን በእንዚ የበለጠ ነው ከኺላፍ መውጣት የተሻለ ነውና ሁሉም ዘንድ የሚስማሙበት የሆነ ነገር እንደምንሰራው ሁሉ ኺላፍ ካለበትም ያንንም ጨምረን ብንሰራ ከኺላፍ ይወጣን እንሆናለንና ጆሮአችንንም ብንጠነቀቅ አይናችንንም ብንጠነቀቅ የበለጠ ይሆናል ማለት ነው ማንኛውም ጆሮ ሲባል hatta ጣት በማስገባት ወደ ውስጥ በጣም ይገባ ከሆነ መጠን አለ ሁሉን ነገር ሐድ አርገውለታል ያንዳንዱ ሐዱ ምንድነው እንግዲህ እኛ ተልሚህ ያደረግነው ባለፈው ደርሳችን ብለናል ዑለማዎች ዘንድ ሄደው መቃጣት አለባቸው ሰዓቱ አይበቃም አይበቃንም ዲባን ሰዓት በ30 ደቂቃ ምን ማረው ነገር አይደለምና ዑለማዎች ዘንድ ሄደው መጠየቅ አለባቸው አንደኛው መጠን ያለው ነገር ወደ ክፍት በሆነ አካል ወደ ውስጥ ከገባ ነው ሌሎችስ የሚያስፈጥሩ ነገራቶች አሉ ወይ የሚለውን ኢንሻአላህ ከአፍታ ረፍት በኋላ እናየው ምን ይመስላችኋል ኢንሻአላህ ኢንሻአላህ ተዓላ ከአፍታ ቆይታ በኋላ ተመልሰን እናየዋለን ኢንሻአላህ ተዓላ ከአንድ ነሽዳ ግብዣ በኋላ እንመለሳለን አብራችሁን ቆዩ ቢድዓቲን ዳላል ሐላሉ ብለዋል ልባን ጠልጣይ አጀንዳዎቹ ያነሳ ሐሳብን በሐሳብ የሚዳኝ አልዒብራቱ ቢዑሙም ልፍዝ ላ ቢኹሱስ ሰበብ ላ ብጅታን የሚያስወግድ እውነትን የሚያፍረጠርጥ ትንሽ አይጋጭም አይጋጭም በአይነቱ ለየት ያለ ልዩ ዝግጅት ሞገዝ መልክተኛው በዳላል አገለጹት ከመሐመድ ሱልጣን ጋር ዘውትር ሰኞ ከምሽቱ 2 ሰዓት እንዲሁም በድጋሚ ጁማዓ ከምሽቱ 2 ሰዓት በሱና ቲቪ
زمان الصوم فينا فينا بشرا رمضان رمضان كريم رمضان كريم يا هلالا قد تجلى نيرا يا هلالا قد تجلى جلّى نيرا بزمان الصوم فينا
يصبح دوما في رمضان عونا بر دفع هوى عمن قد زادوا فقرا وقتك غال ذو جدوى أسرع فالعمر يطوى وتزود زاد التقوى تلقى في القبر الخير كم من باب للإحسان يفتح دوما في رمضان عون بر دفع هوى عونا قد زادوا فقرا واحفظ نفسا تحويها في أوقات تقضيها من شيطان يغويها وأطع مولانا البرا كم من باب للإحسان يفتح دوما في رمضان عون بر دفع هوى عمن قد زادوا فقرا أهل السنة والجماعة أكيد دائماً صبركوا كأن شيء عمدت بفتي تصافوا بتلاقوا إمام أبو جعفر يتزجاجوا عقيدة التحوية تسنوا كتاب قال المؤلف رحمه الله ولا إله غيره كرسو بستكر ليلة أملاك لمن الطحوي دكتور شيخ أبو بكر سليمان تنتاني الله أنت أجني عير اللام مالت لذيه قال የቁርአን አያ ያስፈልጋል ሐዲስ ያስፈልጋል ይሄንን ቃል ለመጠቀም የገባችሁ ነው አይደል ንግግሩ ወሃከዛ ማን يحتاج الى مكان ከቦታ ፈላጊ ሆነ ጥገኛ ነው الله موجود بلا مكان ማለት الله ጥገኛ አይደለም ማለት ነው ባጭሩ ዘውትር ሮብ ከምሽቱ 4 ሰዓት በድጋሚ እሁድ ከምሽቱ 4 ሰዓት ተኩል በአሱና ቲቪ بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومواله ودنا يتكبراج تملكاتو تاتشن انجدي سلا رمضان سلا صوم وانا وانا يميبالو أحكامو تنياينو اندي تالك قبلن ودو استقبتن باننين مسارتاو يمن لاتشو نقراتو تنياينو يا صوم أركان انجدي عندن يونيانو بلنال اندي تندمي هون ايتنال ሁለተኛው ከሚያስፈጥሩ ነገራቶች መቆጠብ ነው ብለናል ኡስታዝ ኸዶር ከሚያስፈጥሩ ነገራቶች ውስጥ ማንኛውም መጠን ያለው ነገር ወደ ውስጥ መግባቱ ነው ብለውናል እስኪ ሼክ ፈትሂ ሌሎች የሚያስፈጥሩ ነገራቶች አሉ ወይ አው የሚያስፈጥሩ ወይንም ጾምን የሚያበላሹ ነገራቶች እጅግ በጣም በርካታ ናቸው ከነኛ መሃል ከተውሂድም ጋር ግንኙነት ስላለው ከሌላው አቅድሜ በጠቅሰው ብዬ እማስበው ምንድነው አብዛኛው ሰው ማያስተውለው እሱም ሪዳ ነው ጾምን የሚያበላሽው ሪዳ ማለት ምን ማለት ነው እስልምናን መቁረጥ ማለት ነው ወይንም ኢማንን ማበላሸት ማለት ነው አንድ ሰው ኢማን የሚያበላሹ ነገራቶች ምንድነው ብሎ ሊጠይቅ ይችላል ኢማንን የሚያበላሹ ነገራቶች በሶስት አይነት ነገራቶች ኢማን ሊበላሽ ይችላል አንድ በአንደበት በሚወሩ ወይንም በአንደበት የሚደረጉ
ክህደቶች ሪዳዎች አሉ። ሁለተኛ በእምነት የሚሆኑ ሪዳዎች ወይንም ክህደቶች አሉ። ሶስተኛ በድርጊት የሚደረጉ ሪዳዎች ወይንም ክህደቶች አሉ። ከነኚህ ሶስቶቹ መታቀብ አለበት። እዚች ጋር በጣም አደገኛ የሚሆነው ምንድነው? ስለ ጾም ማውራታችን ላይ ብቻም ሳይሆን ጾሙን ማበላሸቱ ብቻ ሳይሆን አንድ ሰው ሪዳ ላይ ወደቀ ማለት ኢማኑም ተበላሸበት ጾም ተበላሸበትና አንድ ሰው በረመዳን ወይንም ጾም ላይ ቢበላ ወይ ቢጠጣ ምን ለነለው ነው? ጾመህ ተበላሽቶብሃል። ቀዳእ ነው የሚይዘው። ጾሙ ተበላሸበት ቀዳእ ይይዘዋል። ግን ወንጀሉ እንዳለ ሆኖ ሳለ ኢማኑ ግን አልፈረሰበትም። ኢማን መፍረስ ወይንም እስልምናው መበላሸት ማለት ግን ምን ማለት ነው? እዚህ ጋር እስተዛሬ የሰራቸው መልካም ስራዎች ባጠቃላይ ይሰረዙና ዜሮ ይሆናሉ። ምንም የለውም ማለት ነው። ምንዳም ይባል ነገር ዜሮ ይሆንበታል። ስለዚህ ከባድ ነው። ወንጀሉም ከባድ ነው፣ አደገኛም ነው። ስለዚህ ጾሙ መበላሸት ብቻ አይደለም ኢማኑም ተበላሸበት። እነኚህ ነገራቶች ምንድናቸው ካልን ሙሂም ስለሆነ እንዳው አንዳንድ ምሳሌ ራሱ ጠቅሰን ብናልፍ ጊዜው አይበቃንም። አውቃለሁ፣ ይገባኛል። ግን ከሱም አንጻር በጣም አንገብጋቢ ስለሆነ ነው። አንድ ሰው በአፍ የሚደረጉ ሪዳዎች ላይ ተወደቀ፣ ጾም ሆኖ ጾመኛ ሆኖ ሳለ አላህን ቢሰድብ፣ ነቢዩን ቢሰድብ፣ እስልምናን ቢሰድብ ለምሳሌ ወልዕያዙ ቢላሂ ተዓላ፣ ይህ ሰው ጾሙ ተበላሸበት፣ ኢማኑም ፈርሶበታል፣ ኢማኑም ተበላሽቶበታል። ይህ በአንደበት የሚደረግ ኩፍር ነው፣ ወልዕያዙ ቢላህ። በዚህ ላይ በደንብ መጠንቀቅ አለብን። አንዳንድ ሰው በንዴት ይነሳና እኔ እኮ ተናድጄ ነበረና እንዲህ ያልኩትኝ። ንዴት ዑዝር አይደለም። ሁለት ሰው ሲጣላ ኧረ ተው አላህን ፍራ ጾም ነው ተው አትናደድ ተው ምናምን ሲባል አንዳንድ ሰው እንዳው አላህንም አላቅም ብሎ ወልዕያዙ ቢላሂ ተዓላ ወደ ሌላ የሚገባበት ሁኔታዎች አለና ይህ ሰው ጾሙም ተበላሽቶበታል፣ ኢማኑም ፈርሶበታል፣ ተበላሽቶበታል። ወደ እስልምና መመለስ ግዴታ አለበት ወዲያውኑ። የሚመለሰው ደግሞ አስተግፊሩላህ በማለት አይደለም። ሸሃደተይኑን አሽሃዱ አን ላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመደን ረሱሉላህ ብሎ ሁለቱን የምስክር ሐረጎች ይዞ በዛ ወደ እስልምና ይመለሳል። ሲመለስ ጾሙ አልተመለሰም፣ ተበላሽቶበታልኝ። ሸዋል ላይ ባዕደል ዒድ ወዲያውኑ ቀዳእ ማለት ግዴታ ይኖርበታል፣ መክፈል አለበት። ሁለተኛው በእምነት የሚደረግ ሪዳ ነው ወይንም ክህደት ነው። ለምሳሌ አንድ ሰው በልቡ አላሁ ተባረከ ወተዓላ ሰውን ይመስላል ወይንም ብርሃንን ይመስላል ብሎ ያመነ ተሆነ ወይንም መክሉቅ በሚገለጽበት ባህሪ አላህን እየገለጸ በልቡ ይህንን ያሰረ የያዘ ተሆነ አላህ ላይ ይወጣል ይወርዳል ወይንም የተቀመጠ ነው ወይንም አርሽ ላይ ያለ ነው ብሎ እነኚህ በአጠቃላይ እምነትን የሚያበላሹ ናቸው። አላህን አላወቀም ማለት ነው። ስለዚህ በዚህ ላይም የሚወርቅ ተሆነ ሶስተኛውና የመጨረሻው በድርጊት የሚደረጉ ናቸው። ለጣዖት ስጁድ ማድረግ የመሰለ ለሰነም ኢላ ገይሪ ዛሊክ ቆሻሻ ላይ ቁርአንን መጣል እንደመሰለ ማለት ነው። እነኚህ በአጠቃላይ ጾምንም ያበላሻሉ ኢማንንም ያፈርሳሉ ማለት ነው። ከሌላው አንገብጋቢ ነው ብዬ ወደፊት አምጥቼዋለሁ። ሌሎች ደግሞ አሉ፣ በጣም ብዙ ናቸው ጾምን የሚያበላሹ ነገራቶች። አንገብጋቢነቱ ያው ኢማን ከሌለ ጾምም የለም እና ጾምም የለም፣ ጾም አይደለም፣ ሶላትም የለም፣ ዘካም የለም፣ ሐጅ ራሱ ቢያደርግ ሰው ምንም ነገር ምንም የሚጠቀመው ነገር የለም። ሱብሃንአላህ፣ አሳጥቶታል። ደግሞ በጣም የሚከብደው እኮ ሰዋቡ ሁሉ ጠፍቶ ወንጀልህ ግን አለ ነው። አዎ፣ ሱብሃንአላህ። አንድ ሰው ምሳሌ 30 ዓመት ኖሮ በሰላሳ ዓመቱ ውስጥ ብዙ ኸይራትን ሰርቶ ሊሆን ይችላል። ሐጅ ሁሉ አድርጎ ሊሆን ይችላል። ሶላት እየሰገደ ይኖረ ሊሆን ይችላል። በጎን ወንጀሎችንም እየሰራ ሊሆን ይችላል። አንዳንድ ዘላቶች አጋጥሙት። ልክ ሪዳ ሲከሰትበት ምንድን ነው የሚሆነው? ያ የሰራው ምንዳው ሰዋቡ በሙሉ የለም፣ ወንጀሎቹ ግን እንዳሉ ናቸው። እንደ አዲስ ነው የሚጀምረው ማለት ነው።
ስለዚህ ኢማን ከገባ በኋላ ኢማንን ማጣት የሚባለው በየትኛውም ጊዜ ቢሆን ልንጠነቀቀው የሚገባ ነው። በጣም ይሄም ነው ያነሳችሁት። እንደው ከዚህ ጋር ግን ተያይዞ ኢማንን ማበላሸት በንግግር ሊሆን ይችላል፣ በእምነት በድርጊት ሊሆን ይችላል ብለናል። ይህ አኪድ ዑለማዎች ጠቅሰውታል፣ ጾምን የሚያበላሽ ነው። ግን አንዳንድ ሰዎች የሚጠቅሱት ነገር አለ። በዚሁ ለማስታወስ ያክል እንደ ህሜት ነገር ማዋሰድ፣ ሌሎች ሌሎች ነገራቶችን ጾም እንደሚያበላሽ የሚናገሩ ሰዎች አሉ። እና እውነት ይህ ነገር በሸሪዓ ጾምን የሚያበላሽ ነው የሚለውን እስኪ በያን ብታደረጉልን። እኒህ ነገራቶች እንኳን መሰረት የላቸው። ይሄ ህሜት የሚባለው ነገር ህሜት በጾም ላይ የሚሆን ከረመዳን ውጭም ህሜት የሚባለው ነገር አጸያፊ የሆነ ወንጀል ነው። ማለትም ልናረገው የማይፈቀድልን የሆነ ነገር ቢሆንም፣ ነገር ግን አሁን እዚህ ጋር ጾም ስለማበላሸት ግን ከመጣ ፈጽሞ ይሄ ጾምን የሚያበላሽ ነገር የለም። ጾም ቢያበላሽ ኖሮ ማንኛችን ልንተርፍ ነው? የማንኛችን ጾም ትክክል ሊሆን ነው? አብዛኛው ሰው ስለሚወልቅ እዚህ ላይ ነው ይዘፈቃል። ሳያስበው መሆን አስቦትም ማለት ነው። እንደዛውም ይሄ ውሸት የሚባለው ሌሎች ወንጀል ሀታ ሌሎች አንዳንድ ሰዎች ላይ የሚመስላቸው ሶላት ካልሰገደ ሰውየው ይሄ ምኑ ጾመው ጾም የለውም አንተ እኮ ብትበላ ይሻላል የሚለውን ቃል ሁላም ያወጣሉ። ያው አላሁ አለም ሁክሙን እያወቁ ነው የሚለውን ነገር እንጂ ሀታ ደጋ ላይ የሚጥል ነገር ነው አይባልም። ይሄ በጣም አጸያፊ ንግግር ነው። ሶላት አለመስገዱ ራሱን የቻለ ወንጀል ነው። እናም አይበረታታም፣ በል እንደውም ልንቆጣው ይገባል። ነገር ግን ጾሙን ግን ይሄንኛውን ካልሰገርክ ይሄንኛውንም አብረተው የሚባል ነገር ግን ሸሪያችን ላይ የለም። ይሄንኛው ወሬ ያኔ ይሄንኛው ጾሙ ራሱን የቻለ ግዴታ ነው። ይሄንኛው ራሱን የቻለ ግዴታ ነው። ከወንጀልም መቆጠብ ራሱን የሆነ የቻለ ግዴታ ነው። ጾምም መጾም ራሱን የቻለ ግዴታ ነው። አማ ስለ ሰዋብ ከሆነ ወሬያችን፣ ስለምንዳው ከሆነ ወሬያችን፣ አንዳንድ ወንጀሎች አሉ ሙሉ ሰዋብን የሚወስዱ። አንዳንድ ወንጀሎች ከመጥፎነታቸው የተነሳ ሙሉ ሰዋቡን ይወስዱብናል። ሰዋብን ያጠፋል ማለት ግን ጾም ይበላሻል ማለት አይደለም። እዚህ ጋር መለየት አለብን። ሰዋብ ስንል በጾም ነው የምንመነዳው ምንዳ አለ፣ ክፍያ አለ፣ ያንን ይወስድብናል። አማ ለምን አልጾምክም፣ ግዴታህን ለምን አልተወጣህም ተብሎ ግን በአኺራ አይጠየቅም፣ ምክንያቱም ግዴታውን ስለፈጸመ። አማ ከፊሎቹ ከፊል ሰዋቡን ሙሉውን አይደለም ከፊል ሰዋቡን ያጠፋበታል። ስለዚህ ከኒህ ነገራቶች መጠንቀቅ በጣም አስፈላጊ ነገር ነው። ምክንያቱም እንደዛ ተርበን እንደዛ ተጨንቀንለት ከብዙ ነገር ተቆጥበን ነፍስያችንን ይዘናት መተው የምንችለውን ነገር ባለመተውያችን ምክንያት የረመዳን ላይ የሚከፈለውን ደግሞ ክፍያ ባለፉት ደርሶች ላይ ጠቅሰናል። በጣም ነው የሚታጠፉት፣ እንደ ሌላ ጊዜ እንኳን አይደለም። ያንን ሁላ ሰዋብ ማጣት፣ አረ ከፊሉን ለራሱ ማጣቱ ይሄ በጣም ኪሳራ ከሚባሉት ነው። እና ከዚህ ነገራቶች መቆጠብ ይኖራል። ነገር ግን ጾምን አይበላሽም። ስብሃንአላህ። አንዳንድ ዑለማዎችም እኮ የሚናገሩት ነገር አለ። ምሳሌ እነሱ ለተዋዱዕ ብለው ነው የሚሉት፣ ለመተናነስ ብለው። እነ ኢማም አሕመድ ብኑ ሐንበል ምን ረዲየላሁ ዐንሁ ለው ካነት አልጊባቱ ትፈጢሩ ያኒ ጊባ የሚባለው ነገር ህሜት የሚያስፈጠር ቢሆን ኖሮ ለማ ሶሓ ለና ሶውም ነው ያሉት። ያኔ ጾም የሚባል ነገር ትክክል አይሆንልንም ነበር አሉ። እሳቸው ህሜት ላይ የሚወድቁ ሁሌም ሆነው አይደለም እንደዛ እያሉ ያሉት ለእኛ ለማስተማር ነው። እና እነዚህ ነገራቶች አኪድ መጠንቀቅ አለብን። ረመዳንም ሆነ ከረመዳን ውጭ አኪድ የታወቀ ነው። ግን ያስፈጥራሉ የሚል በሸሪዓችን አልመጣልንም። አሁን ሪዳ ቅድም እሳቸው ከእስልምና የሚያስወጣን ንግግር መናገር ያስፈጥራል ብለው የተናገሩት ለምንድን ነው? በሸሪዓ ስለመጣልን ነው። በዑለማዎች በኪታቦቻቸው ላይ ያስቀምጠውልናል። ይሄኛው ግን በሸሪዓችን አልመጣልንም። በሸሪዓ ያልመጣን ነገር ደግሞ ባለፈውም ብለነዋል፣ ኸይርን ነገር ሰው ለመስራት ብለን ነቢዩ ዓለይሂ ሰላቱ ወሰላም ያላሉትን ነገር ማምጣት እንደሌለብን ሁሉ ከመጥፎ ነገር ሰው እንዲጠነቀቅ ብለንም እንዲሁ የሌለን ነገር አምጥተን
አንለጥፈም ማለት ነውና አንድ አንድ የሚወሩ ሐዲሶች አሉ። በዚህ ዙሪያ ላይ አምስት ነገራቶች ጾምን ያስፈጥራሉ ተብሎ ህመት ነገር ማዋሰድ ውሸት በውሸት መመስከር እንዲህ ያሉ የሚቆጥሯቸው አሉና ያ ነገር ትክክል ሐዲስ አይደለም የሚለው ለማስተዋወስ ነው። እንደው ኡስታዝ ጀማል እዚጋር ሼክ ፈትሂ ጀምረውታል ይሄ የሚያስፈጥሩ ነገራቶች ነገር ግን እንዲሁ ሰዓትም ለመገደብም ያከል ነካ ነካ ብናረጋቸው የተሻለ ይመስለኛል። ብዙ አንዳንዶች ላይ ስለሚከሰት حتى እቺ ማስተዋወክ የሚባለውን ሆን ብሎ ማስተዋወክ የሚባለውን ቢጠነቀቋት ምክንያቱም ሰውየው حرام መሆኑን በرمضان እንደማይቻል ይያወቀ ሳይረሳ ሆን ብሎ ይያስተዋወሰ ማንንም ሳይስገደደው ማለትም በግድያም ይሆን በእንተን በሌላም ነገራቶች ሆን ብሎ እንደምግቡ ሰዶ አው ጣቱን ሰዶ ምግቡ አልተስማማኝምና የገረበጠይ ነው ብሎ ለምሳሌ ጣቱን ከቶ ወይም ሌላም እንጨትም ነገር ሊሆን ይችላል ከቶ የሚያስወጣው ከሆነ ጾሙን ያበላሽበታል። እነዚህ ነገራቶችን እንደዛውም ይሄ የዘርፈሳሽን በእጅ በመሳሰሉ ነገራቶች ማውጣት ይሄ በራሱም እጅ ይሆን በረመዳን hatta በሚስቱም ባለቤቱም እጅ ቢሆን ጾሙን ያበላሽበታል። ምክንያቱም ረመዳን ላይ ይሄ ነገር አይፈቀድም። አማ በራሱ ከሆነ በሌላም ጊዜ حرام ላይ ይወርቃል አይፈቀድም። አማ ስለ ጾም ካወራን ግን hatta በባለቤቱ ለራሱ ቢሆን ጾሙን ያበላሽሻል ማለት ነው። ያበላሽበታልና መጠንቀቅ ይኖርብናል። ሌሎችም እንደዚሁ ይሄ ግንኙነት የሚባለው ነገር ግብራ ስጋ ግንኙነት ለሊት ከመግሪብ ፀሐይ ከተጠለቀች ጀምሮ ፈጅር እስኪ ፈጅር ከመፍጀሩ በፊት ከሆነ በከባለ ቤቱ ጋር ሐላል ከሆነችለት ሴት ጋር ግንኙነት ቢያደርግ ይሄ ይፈቀደለታል። hatta ግንኙነቱን አቆሙ ከጀናባው ሳይታጠብ ቢፈጀርበትም ይሄ ችግር የለውም። ንያውን ነው የሚጠጣው ሆነ ማለት ነው። አማ ከፈጅር በኋላ ቀን ላይ ሊሆን ይችላል ወይንም ደግሞ ፈጅር ገባ ከዛም በኋላ ዝም ብሎ የሚቀጥል ከሆነ ግንኙነት ምን ይሆናል? ጾሙ ይበላሽበታል። ይሄም ጾም ያበላሻል። እንደውም ይሄ የግንኙነት ጾም ማበላሸት በጣም የከፋ ነው። ኢንሻአላህ ወደፊት ሸኻችን ይጠቅሱታል። እና እነኚህ ነገራቶችን ብዙ አሉ ጠጋ ብለን እኛ ነካ ነካ ብናረጋቸው ጠጋ ብለን ምንድነው የሚያስፈጥሩት ምንድነው የማያስፈጥሩት የሚለውን ብናውቅ ብንማር የተሻለ ግንኙነት የሚባለው ነገር በጣም ወሳኝ ነው። አንዳንድ ሰው ሳይውቅ የሚፈጽመው ነገር ነው ትክክል የዛኔ ነፍስያ يعني ማታ ለተፈታተነው ይችላል ወንጀል ላይም ያወርቀዋል እኮ حرام ነውና ወደ ወንጀልም የሚወስደው ነገር ነው። በዛው ልክ ደሞ ስናይ እነኚህ የሚያስፈጥሩ ነገራቶች አንዳንድ ሰው እንዴ የሚያስፈጥሩ ተጠቀሱና እንዲህ ተሆነ የሚባል ነገር አንዳንድ ሰው ሊጠብቀብን ይችላልና ለምሳሌ መብላት መጠጣት በሚለው ዙሪያ አንዳንዴ ሊከሰት ይችላል። መጀመሪያ ረመዳን አከባቢ ላይ ረስቶ ሊበላ ይችላል። ረስቶ ከበላ ወይንም ረስቶ ተጠጣ يهسو صومون دال تبلاشبتنا ونبيات عليه الصلاة والسلام من نسي فأكل أو شرب فليتم صومه بلوال صومون يكت ألبت الله تبارك وتعالى أبلتو تال أتتتو تال فإنما أطعمه الله وسقاه إلى الله اندزاهم مالتنا وتوكت لاي هون بلو لراسو تستوكنا ونجي توكتو عشان نفوت ليوت أي جلال عشان نفوت كوت يه ጾም እንዳልተበላሸበት ነው ግን አግሞጥሞጦ አፉን ማጥራት እንዳለበት ነብያችን አለይሂ ሰላቱ ወሰለም من ذرعه القيء توكت ያሸነፈው ሰው ምን የለበትም قضاء የሚባል ነገር የለበትም يعني ጾሙ ትክክል ነው ይቀጥል ነው ያሉት ومن استقاء ተዛ በኋላ توكتን በራሱ የፈለገው ተሆነ فليقضي የሚለው ነው ያሉትኝ አለይሂ ሰላቱ ወሰለም። ኡስታዝ ኸድር በጠቀሱትኝ ላይ የዘርፈሳሽ በመነካካት በመሳሳም በመባሸራ ወይንም ማለት ነው በእጅ በመሳሰሉትኝ የዘርፈሳሽን ማውጣት ንዓም ጾም ያበላሻል። ላኪን ከዛ ውጭ ለምሳሌ አንዳንድ ሰው የተኛ ኢህትላም ሊሆን ይችላል يعني በህልሙ የዘርፈሳሽ ሊወጣው ይችላል ወይንም ማለት ነው حرام يهونا ما يتنم بيهون ما يتو حرام نو اجنبية يهونا چنسيت
حرام يهونون عيتو بزام مني بيوت أبت صومون أمي أبلا شبت عيد اللم قن كزاوج باللو بمنك عكات من لو بمساسان بمن لو بمباشرة بمن لو توباتك علي يزر فساش الموتات صومن يأبلا شال انقدي بقولتهم أو في اللي قطعون ليتن ما وطعتو يتشالي هنا ياسفتر على السنة من يوم صوت بهم ما لتايدا لهم آه. يعني قالوا هوني توتشالوت عندو عندو تجمعري مسافر ميبال صوص أحكمو من دنو انقدي اسكواني ورانو بها قروس تلال لسونو مسافري هنا سوغن سفرون ديتنا ميلو بشاف عي مذهبه تكمتون ديتنا كهاقريتو دنبر يا هولم هاجر دمبر علىو كذا كهاجر يتو دمبر فجر كما فجر بفيت لك ويميوت أكهونا يسوا يننك أن مفتر يبقى علىت على بلوال يا مفتر ميبقى علىت من كهونا نو مسأمو يميجوداو ميهون يميجوداو ميهون بقوله تحل مفتر يبقى علىت عليه سوا فكر تسد وتعال جن يبلت ميهون اللات يتشعل ميهون اللات يتنجونو يميجوداو كهونا جزموت عتو تجر ما متعبت كهونا ما يدكم كهونا هم ما متعبت كهونا ثم بيسالفوا يبلت أنا جن أي يعني مفترنا مفلج رخصة متكم مفلج على كلام يبقى على تال شريعة أسكم تقول تال مالتنا أن أندزي استثناء ميوتول أندزي هينة دقمو ليلة سوتش على مثالي شماغ اللي وأنا سونديت نميز أماو هلم بعده بتلمدو يدنا التبلو ما يتسبش تازو سو عندي تنو إمي أدر جس أمون ليلوش ليلوش بتأم بزو أحكامه تشالو ماوك أمي جبان جن عند تأكل اللي بالملكوك عند مستاذ خضر حسن نيتك أسوت عندنا جرالة جماعي مي بالو ويجنينت مي بالو بجنينت عند سو كافة ترى حرام مهونون يوقع رمضان ورست مهونون يوقع صومينيا مهونون يستوسنا يا جنونات ميبالو عندما يصفتر يوقع عندهم صومينيا مهونون يستوسا كادر رجيهن النجار علماء من بلوال صوم مبلشت بتشاسيهن كفارة ميوجب بتال يا كفارة من دنو بلو أسكمت أولنا العلماء عندنا قدي تميون بتنجار باريا حر مالتنا باريا نس أمارج باريون كالا جيني ويم دقمو بارا مجزاي ميهون قذب كالي اللوس من يادر قال كال تالا نو كال تالا هولا التور تكتاتا يمس عمال لبت مهاللاي من مينت اقوارات نقر ساينور واضح نو ببشتا مكنيات كاقوارات اندار ديسي جمرال مهاللاي مسالي عارفا قبابتنا مس عمال بك امنا اقوارات اندار ديسي نمي جمرال بك ايالا من ام اقوارات هولا التور مس عمال لبت قديتا يهنن كال تالا اي تلم ميبال كهونا يعني فقعد الله وندفل لقارق سايهون ما يتل كهونا ودا من يهدال سلسا مسكين وطن ودا ما بلات يهدال ليان داندو مسكين من يابلال اندفن مكاكلن يابوهونا سو اج اندفن اهل ما بلات اللبت سلسا سوطن يهج ديتا يهون بطال مالتنو سلازي سوماتشنن بتنك كميازا لب قضاء قديتا كمهونو غا بزو سو قضاء بتشا ميمسلو الله يچنيوان قضاء وتتو يچنيوان هوني تكساچواتن كفارون كالاوتا وين جنا لبت جنا التلاككم كذا معصيه التلاككم يونا انتن اللبت معناتنو مفصم ياللبت يالفصمو قديتا يونهبت نغر الله معناتنو سلازي صوم ميبالو كبار نغر نو كبار نو سنل شريعتنا يكبدو نغر نو تلك نغر نو تلك مندان مياسغني نغر نو نا بل انداند مذهبوتش لاي بتام كبار كما راغاتو يتنسا عند سو هون بلو كبلانا كتطا قضا بتشا سايون ميزو اون يتقسنو انكفاره هولو ييزو قال يلالو يهن ياكل نو يمياطبقتنا صوماتن اندقلال نغر اندانايو تلك انغدا نو بلنال يي تلك انغدا سيمطا عند ترى سو سمات عند منا ورا وين الجوات عندنا ورا مثل ما دبن نيزالنا لم سرات نيزالنا انقدا سمات ابن يهننم تلك انقدا سنقبل شريعه من ازونال ادبوچون سرااتوچون واجبوچون كلكلاتوچون ليتن واجبون بمسرات كلكلون بمكلكل لنسالفو يقبال معناتنو ان شاء الله تعالى يا ولاده وليل بروغراماتن انقدي ازي لاي يتناقق قال ان شاء الله رمضان ولي برمضان مشتوت ان شاء الله عند اديس نملسالن الله تبارك وتعالى انقدي لورو يميا درسنا امين بصوم من نتقى
الله يا درجان يالن برمضان مشتوت إن شاء الله بعد ديسها كرار ربي منك أربي هونال إن أنتم بدعاء الترسون يالن يزارون برنامجنا بزهنك وتعلن والسلام عليكم ورحمة الله تعالى وبركاته.